ሰላም ጤና ይስጥልን ውድ ተመልካቾቼ በእያላችሁበት ሰላሙን ሁሉ ተመኘው እንደውል ጊዜው ለመጀመሪያም ጊዜ ወደኔ ቻናል የመጣችሁ አዲሶች እንኳን ደህና መጣችሁ ብያለሁኝ። ዛሬ ደግሞ ታሽቶ የተሰራ ምስር እንሰራለን። ከዚህ በፊት ባልጫው ሰርቼ ወዳችሁታል። ዛሬ ደግሞ በቀዩ እሽት አድርገን ቆንጆ አድርገን እንሰራለን። እንደምትወዱት ተስፋ አደርጋለሁ። ወደ ስራው ይዣችሁ ገባለሁ። በዚህ አጋጣሚ አዲሶች ሰብስክራይብ በማድረግ ቤተሰብ እንድትሆኑ ይስል በትህትና ጋብዛለሁ። ወደ ስራው እንግባ። ዘይት ከጋለ በኋላ ሁለት ሚዲየም ሽንኩርት ትንሽ መካከለኛ የሆነ ሽንኩርት በዚህ መልኩ ከትፌ አንድ ላይ ለአንድ ደቂቃ የሚሆን አብሬ አበስለዋለሁ። ቀቅዬ ያዘጋጀው 3 ቲማቲም አለኝ እዚህ ጋር መካከለኛ በጣም አድቅቄ አልከትፈውም። ልክ ሰላጣ እንደምንከትፈው አርጌ መካከለኛ አርጌ ከትፈዋለሁ። ሽንኩርቱ አሁን እዚህ ጋር አንድ ደቂቃ የሚሆን ተጠብሷል። በደንብ አላበስለውም። ቲማቲሙን እጨምርና ዝቅተኛ እሳት መጠን ላይ አድርጌ ለአንድ 2 ደቂቃ ብቻ ነው አብሬ የማበስለው። ይሄው አሁን 2 ደቂቃ የሚሆን በዚህ መልኩ በስሎልኛል። በርበሬ ጨምራለሁ። የዛሬ አሰራር ክልስ ነው፣ ግን የእውነት በጣም የሚጣፍጥ ምስር ነው ዛሬ የማሳያችሁ። በርበሬ የምፈልገውን አህል እጨምራለሁ። ከዚህ በፊት እንደዚሁ ክልስ አርጌ በአልጫ ሰርቼው ብዙዎቻችሁ ወዳችሁታል። ይህንንም ደግሞ በእርግጠኝነት እንደምትወዱት አልጠራጠርም። ይሄናል በርበሬ ጨምሬያለሁ። ልጆቼም ስለሚበሉ እንዳያቃጥላቸው። ይሄን ደግሞ የተወሰነ አብስየው ተመልሰን እንገናኛለን። እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። ከለሩን በጣም ነው የሚያምረው። እንግዲህ ከለስ ያው የሚጣፍጥ አሰራር አይደል? ከዛ አሁን ደግሞ ነጭ ሽንኩርትና ዝንጅብል የተዘጋጀ አለኝ። እሱን አንድ የሾርባ ማንኪያ የሚያህል እጨምራለሁ። ነጭ ሽንኩርትና ዝንጅብሉን በደንብ ካበሰልኩት በኋላ አሁን በዚህ መልኩ ምንም አይነት ውሃ እስካሁን ድረስ አልጨመርኩም። አጥቤ ያዘጋጀሁት ምስር አለኝ። በደንብ ስታርቹ እስከሚወጣ አጥቤዋለሁኝ። ይሄንን ደግሞ በደንብ አርጌ አቀላቅለዋለሁኝ። ከዛ እሳቱን በጣም ዝቅተኛ መጠን ላይ አድርጌ ውሃ ሳልጨምር መጀመሪያ በደንብ አርጌ ጠብሰዋለሁ። ይሄው እንደዚህ ሆኖ ቆንጆ ሆኖ ተጠብሶልኛል። እዚህ ጋር ደግሞ አንድ የሾርባ ማንኪያ የሚሆን ቂቤ ጨምሬያለሁኝ። አብሬ ደግሞ የተወሰነ አበስለዋለሁ። ማቁላያ ሩብ የሻይ ማንኪያ እንዲሁም ደግሞ ኮረሪማ በጣም ትንሽ
አሁን ይሄው እንደምፈልገው ቆንጆ ሆኖ ደርሶልኛል ትንሽ ውሃ ጠብ አረግበታለሁ እናንተ ከፈልጋችሁ በዚህ መልኩ ማቅረባችሁ መመገብ ትችላላችሁ በጣም ነው የሚጣፍጠው እንደኔ ደግሞ ትንሽ ውሃ ማድረግ የምትፈልጉ ከሆነ ትንሽ ውሃ ሳይበዛ ግማሽ ኩባያ ውሃ የሚሆን ጨምሬያለሁ ከዛ ይሄንን በዝቅተኛ እሳት መጠን ላይ አድርጌ አበስለዋለሁ ጨው የተወሰነ ይቀራል ምስሩ አብስየው ደግሞ እንገናኛለን ተመልካቾቼ ያው ምስሩ ደርሶልኛል በጣም በቆንጆ ሁኔታ ሽታውን በጣም ልዩ ነው አሁን ጋዙን አጠፋና ደግሞ ምን እንደሚመስል ጠረጴዛ ላይ አብረን እናያለን ምስር ወጣችን በዚህ መልኩ ደርሷል ትንሽ ደግሞ ከላይ ግማሽ የሾርባ ማንኪያ የሚሆን ቅቤ ያደርግበታለሁ ጣዕሙን በጣም ልዩ ነው የሚያደርገው እናንተ ኦፕሽናል ነው ቅቤ ከሌለም እንደዚሁ በኖርማል ሰርታችሁ ተጠቀሙት በጣም የሚጣፍጥ የምስር አሰራር ነው ተወዱታላችሁ ብዬ ተስፋ አደርጋለሁ ካሉን ሞከራችሁት በዚህ መልኩ ሞክሩት ተወዱታላችሁ የዛሬ የነበረኝ ስራ ይሄንን ይመስል ነበር አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ በጣም ደስ ይለኛል አዲሶች በዚህ አጋጣሚ ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ በሌላ በአዲስ ቪዲዮ እስከምንገናኝ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው መልካም ቀን ባይ ባይ